ሰናች ወንዴ እናችሁ ዲወራኒክ ዛሬም ሌላ የጸጉር ቪዲዮ እየመጣው የዛሬ ጸጉር ደግሞ ይሄን መሰለ ለየት ያለ በጣም የተለየ ጸጉር ነው እንደምታዩት የተለየ ብሎንድ የሆነ ጸጉር ነው ይሄን ጸጉር ከሜጋሉ ነው ያነሳሁት እና ከሜጋሉ የተለያየ ብዙ ጸጉሮች እንደዚህ ከዚህ ሳሳሽቻው አለ ነገር ግን ይሄኛው ለግሮቻውን ሰመር ስለሆነ ለየት ያለ ጸጉር ፈለኩኝ በጣም ለዚህ ብሎንድ የሆነ ነጣላላ ከሰመር ጋር አፏ ብልጭ የሚያረግ እንደዛ አይነት ዊግ ፈልጌ እዛ ወርሰታችሁ ላይ ይሄንን ተመልክቼ ነው ያነሳሁትኝ እንደምትት በጣም የሚያምር ከርሊ ጸጉር ነው ለግሮቻው ይሄ ከለሩ ለየት ያለ ስለሆነ ድፍረት ያስፈልጋል ብዬ አስባለሁ ለማረግ የምትሻ ድፍረት ያስፈልጋል በጣም የተለየ ነው ዊግ ነው እና ግን ንጹህ ሂማን ሄር ስለሆነ ተመልከቱ ይሄ ብልጭ ተደርጎ ራሱ እንደዚህ እጃችሁን እንደዚህ ማሳለፍ ትችላላችሁ የመጨረሻ ውበትና ጸጉሩ ጥንካሬው ለነገራችሁ አልችልም ለምንም በአጠቃላይ ማለት ነው ከአንቦክሲንግ ጀምሮ እንደዚህ እንድትስተላልኩት ቪዲዮ አሳያችኋለሁ ይሄንን ኢንፎርሜሽኑን በአጠቃላይ ታች ጽፈላችኋለሁና ይሄን እንኳን ጸጉር ባይሆን ሌላ ጸጉር የምትፈልጉ ሰዎች ካላችሁ ታች ሊንኩ ተጠቅማችሁ ዌብሳይቱን ቼክ ማድረግ እንዳትረሱ ምክንያቱም ዋጋቸው የመጨረሻ ቆንጆ ስለሆነ የምትወዱ ጸጉር ከዚህ በፊት የለጠፍኳችሁን ቪዲዮዎች ሄዳችሁ ተመልከቱ እነሱም በጣም ቆንጆ ጸጉር ስለሆነ ያሳያችሁ ማለት ነው ይሄን የመሰለ ምርጥ ጸጉር እንግዲህ እንዴት እንዳረኩት ማለት የምትፈልጉ ከሆነ ቀጥታ ቪዲዮን ተመልከቱ ይሄን የመሰለ ፌስታል ታገኛላችሁ ያ ሜጋሉ ይችላል ጸጉሬን እኔ ካወጣሁኝ በኋላ እዚህ ውስጥ ማስቀመጥ ወዳለሁ ከዛችንን የመሰለች ፌስታል ውስጥ ደግሞ የተለመዱት ነገሮች ታገኛላችሁ ይሄን የመሰለ ቆንጆ አይላሽ የብሄር መስሪያ ማበጠሪያ ከዛ በኋላ የዊግ ካፕና ይሄኛውን ደግሞ ሜጋሉ ኬሚል ባንድም ታገኛላችሁ የዛሬው ጸጉር ለሰመር ይስማማችኋል ብዬ ያሰብኩትኝ ይሄን የመሰለ ከለርድ ዊግ ነው ይሄ እንግዲህ ሳረጋው ወይ አሻንጉሊት ያስመስለኛል ወይ ደግሞ ሰው ያስመስለኛል አብረን እንመለከታለን ግን በጣም የሚያምር ከለር አይደለም ወይ ተመልከቱ እንዴት ውብ እንደሆነ ከለሩ ተመልከቱ እንደዚህ ምርጥ ሆኖ ተጠቅልሎ ነው የሚመጣው አሁን ሌሱ ነጭ ነው እንደዚህ ችግሩ ጸጉሩም ደግሞ ነጭ ስለሆነ አላ ብሊች ብታረጉት በጣም ተጠንቃችሁ ነው ብሊች ማድረግ ያለባችሁ ይሄንን እኔ ከትንሽ ፋውንዴሽን እቀባዋለሁ ለምን እንደዚህ ከቆዳ ጋራ ብለንድ እንደሚያደርግ አለበለዚያ የበለጠ ዊግ መሆኑ በጣም ያስታውቃልና የውስጡ ኮፍያው ይሄን አይመስለው እንደምታዩት የመጨረሻ ያምራል ይሄንን የመሰለ የጸጉር ባንድም አለ ስለዚህ ይሄን መጠቀም ትችላላችሁ የኮፍያ ውስጥ እነዚህ ማበጠሪያም አለ ማለት ነው ይሄኛው ደግሞ እዚህ ጋራ ይሄ ሜሽ ስለሆነ ጸጉራችሁን አሁን ሳያልባችሁ ምን ሳይል አየር እንዲያገኝ ይሄ ኮፍያው ድፍን ያለ ስለሆነ ስላልሆነ አየር ታገኛላችሁ እዚህም ጋር ሌላ ማበጠሪያ አለ ይሄን የመሰለ እንግዲህ ውብ ከለር ነው እንደነገርኳችሁ ከቆዳዬ ጋራም በጣም ቆንጆ ይሆናል ይሄዳል ብዬ አስባለሁ ሌሱ እንደነገርኳችሁ በደንብ ለትንሽ ከቆዳ ጋር እንዲመሳሰል ብሊች ከማድረግ ይልቅ እንደዚህ ፋውንዴሽን ቀባቀባ አደርጋለሁ እንግዲህ እኔ ዛሬ ጸጉር ይሄን አይመስል እንደምታዩት 26 ኢንች ቁመት አለው በነገራችን ላይ የመጨረሻ ረጅም ነው እና 13x4 ሌስ ነው እንደምታዩት ከውስጥ እስከ ውስጥ ድረስ ነው ሌሱ እና በጣም ቆንጆ እንደሚሆን ምንም ጥርጥር የለኝም አሁን ይሄንን ላርጎና ጭንቅላቴ ላይ እንደዚህ እስቲ እንዴት አድርገን ቆንጆ አድርገን ስታይል እንደምናደርገው አብረን እንመለከታለን እንደዚህ አይነት ነጭ ጸጉር ካረኩኝ በጣም ቆየ እውነት ለመናገር እና ቆንጆ አድርጌ ብለንድ ለማድረግ ሞክራለሁ ይሄንን መጠቀም እንዳትረሱ ገና እንደዚህ ሳረገው እንግዲህ በጣም የሚያምር ይመስላል እና በደንብ ስታይልስ ካረገው ድረስ እኔም አልጠብቅም እንደምታዩት ይሄ ጥቅልል ብሎ ምን ብሎ ስለሚመጣ የመጨረሻ ውብ ነው ዋው እሺ
ማበጠሪያው ዝጪ እንደዚህ ካሎቹን አበጠሩአለሁ የመጨረሻ አርፍነቱ ጸጉሩ ማለት ነው እንደዚህ ብሊች የሆነ ጸጉርም ሆኖ ሽታ የለውም ያን ያህል ሽታ የለውም እና በጣም በጣም ጥሩ ነው ተመልከቱ ተመልከቱ እንዴት እንደሚያምር ይሄን ይመስላል ይሄኛውንም ሳይድ ላበጠረው ይሄ ደብለኛ የሆነ እነዚህ ሰለብሪቲዎች የሚያረጉት ዊግ ነው የሚመስለው ንጣቱ ይሄን ይመስላል የመጨረሻው ውጤት እንግዲህ እንደምታዩት 13 በ4 ስለሆነ ከየትኛው ማቅጣጫ ክፍያችሁን ማረግ ትችላላችሁ ይሄን የመሰለ ውድ ፕላቲነም ብሎንድ የምንለው ጸጉር ነው እዚህ ጋር ትንሽዬ ይሄን ማለት ነው እዚህ ጋር ትንሽዬ እንደዚህ እንደጨራ ረዘም ብላ ለብቻ የምትታይ ጸጉር አለችና እሷን ወስጄ ቆርጣታለሁ ሰመስቶት ውስጥ እያየሁ ተቆረጠ እንደምታዩት የመጨረሻው ጥፍሬ ነው እኔ ጃኒ ከኔ ጋር ይሄዳል ብዬ አስባለሁ ይሄዳል ያምራል ብዬ አስባለሁ አለላ ስምር እንደዚህ ቆንጆ የሆነ ጸጉር አይደለም ምን ይመስላችኋል የናተራ ሴታችን ነው ማለት ያው አሻንጉሊት ያስመስል ይችላል ዞሮ ዞሮ ዊክ ስለሆነ ግን እኔ ጃ ያምራል በጣም ያምራል ብዬ አስባለሁ የመጨረሻው ለየት ያለ ጸጉር ነውና ድፍረት ያስፈልጋል ይሄንን ለማድረግ ብዬ አስባለሁ በተረፈ ዛሬ ቪዲዮ የነበረ ስለያችሁ መስከረለ በሚመጣው እስከመለከኔ ድረስ ቻው ለዛሬ ዲቦራ ነኝ